ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ሙራት ቴክ ነው። ሙራት ቴክ ቻናላችን ነው። ሙራት ቴክ ቻናላችን እንግዲህ ከዚህ በፊት ላይ ስራዎች ሲሰራላችሁ ቆይቷል። በዋናነት ትኩረት አድርጎ የሚሰራው ኦንላይን ላይ ብቻ ኦንላይን በመጠቀም እንግዲህ ቢዝነስ ማግኘት እንችላለን የሚሉ የተለያዩ ስራዎችን ሲሰራላችሁ ቆይቷል። ተመልካቾች ዛሬም ልክ እንደዚህ እንደ ሁሉ አንድ አዲስ ስራ ይዤላችሁ መጥቻለሁ ማለት ነው። የዛሬውም ልክ እንደዚህ
Thank you.